ሰላም እንዴት ናችሁ ተመልካቾቻችን? የባህር ዳር ዩኒቨርሲቲና የአማራ ቴሌቪዥን በጥምረት ወደ እናንተ የሚያዘጋጀውን ሳምንታዊ የመስኮተ ጥበብ ፕሮግራማችን ነው ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዛሬው ዝግጅታችን ሁለት መሰናዶችን ይዘን ቀርበናል። ወደ ቀዳሚው መረጃችን ስናልፍ አዳዲስ የፈጠራ ሐሳቦች እንዲጎለብቱና ስራ ፈጣሪዎችም እውቅና እንዲያገኙ በማድረግ ታስቦ ነው ዓለም አቀፉ የስራ ፈጣሪ ሳምንት የሚከበረው። በዚህ ዓመትም ከ160 በላይ ሀገሮች በዓሉን አክብረዋል። ኢትዮጵያም ለ6ኛ ጊዜ በዓሉን አክብራለች። የባህር ዳር ዩኒቨርሲቲም ዓለም አቀፍ የፈጠራ ሳምንት በዓልን ሰሞኑን አዘጋጅቶ ነበር። ሸጋው ሙሉማር በዓሉን ተከታትሎታል። ተሰማ ታሪኩ እንደሚከተለው ያቀርበዋል። ዓለም አቀፍ የስራ ፈጠራ ሳምንት በባህር ዳር ዩኒቨርሲቲ ዋና ግቢ ሰሞኑን ተከብሯል። በዕለቱ የማህበረሰብ ጥናትና ምርምር አገልግሎት ምክትል ፕሬዚዳንት ተወካይ የሆኑት ዶክተር የሻምበል ሙክራው እንደተናገሩት የከፍተኛ የትምህርት ተቋማት በክህሎትና በእውቀት የታገዙ ስራ ፈጣሪ የሰው ኃይል ማፍራት ይገባቸዋል። ባህር ዳር ዩኒቨርሲቲ ከሀገሪቱ ካሉት ቀደምት ዩኒቨርሲቲዎች ተርታ የሚገኝ እንደመሆኑ መጠን በመማር ማስተማር፣ በምርምርና ማህበረሰብ አገልግሎት ከሚሰሩት የምርምር ስራዎች እውቀትና ቴክኖሎጂ ለማግኘት ለስራ ፈጣራና ማበልጸግ ጉልህ የሆነ አስተዋጽኦ እንደሚያደርግም ይጠበቃል። የስራ ፈጠራ ሳምንት በዓሉ ሲከበር በተጋባዥነት የተገኙትና በዘርፉ የካበተ ልምድ ያላቸው አቶ ሰለሞን ኦሌ የኢትዮጵያ የስራ ፈጠራ ባህልና ሁኔታዎች የተመለከተ የመወያያ ሀሳብ አቅርበዋል። መንግስትም ለዘርፉ የሰጠው ትኩረትም ተስፋ ሰጭ ነው ብለዋል። አሁን ያለውን ሁኔታ ፖለቲካል ኮሚትመንቱ ያለ ይመስለኛል መንግስት 10 ቢሊዮን ብር አስቀምጫለሁ እስከ ማለት የደረሰበት ሁኔታ ያ ብዙ ገንዘብ ነው ስራ ከተሰራበት ማለት ነው። ከአሁን በፊትም የነገር ሲደረግ የነበረበት ሁኔታ ያለ ይመስለኛል። ከተለያዩ ብድሮች የዓለም ባንክ በሴቶች ላይ የሰጠው ብድር አለ። እንዲህ የመሳሰሉ ነገሮችም ሲሰሩ የኖሩበት ሁኔታዎች እንዳሉ ነው የማየው። ይሄ ዋን ስቶፕ ሰርቪስ ተብሎ በየቀበሌው ከዚህ ከቴክኒክ ከጥቃቅንና ከማይክሮ ፋይናንስ የተወጣጡ ሰዎች ተወጣቱ ባለሙያዎች ይህንን ድጋፍ ሲሰጡ የቆዩበት ነው እና ኢንቫይሮንመንቱ ጥሩ ነው። ትልቁ ነገር እና ቻሌንጅም የሚሆነው ወጣቶቻችንን እንዴት ወደዚህ እናምጣቸው ነው። ፈረስን ወደ ውሃ መውሰድ ይቻላል፣ ማጠጣት ያስቸግራል የሚባለው ሁኔታ ነው የሚመጣው። የዩኒቨርሲቲው ተመራማሪዎችና መምህራን የሚያካሄዱት የፈጠራ ስራ ውጤታማ እንዲሆን እገዛ ለማድረግ መቋቋሙንም የተቋሙ ዳይሬክተር ወይዘሮ አለም ፍሬ ደረሰ ይናገራሉ። የፈጠራ ሀሳብ ያላቸው ተማሪዎችን በመደገፍ ወደ ቢዝነሱ እንዲገቡ እና ስራ ከመጠበቅ ይልቅ የራሳቸውን ስራ እንዲፈጥሩ ለማድረግና አዌርነሱንም ለመፍጠር ገና በዩኒቨርሲቲ ቆይታቸው ያንን ለማድረግ ነው የተቋቋመው። በበዓሉ ላይ 23 ያክል አዲስ የፈጠራ ስራዎች ለውድድር የቀረቡ ቢሆንም የተሻለ ተብሎ የቀረቡት 5 የፈጠራ ሀሳቦች ናቸው። በውድድሩ እውቅና የተሰጣቸው ስራ ፈጣሪዎች የተሻለ ስራ ለመስራት እንዳነሳሳቸው በዘርፉ የተሻለ የፈጠራ ስራ ያቀረቡት ተወዳዳሪዎች ተናግረዋል። ከተካሄዱት ውድድሮች ሁሉ አንደኛ ወጥተናል፣ አሸንፈናል እና አሁን ይህን ስራ እኛ ጓደኞቼ ጋር ሁነን የሰራ ነው። ጓደኞቼ ጋር ይህን ስራ ሰርተን ደግሞ በአንድ እንድንኖር ስራውን በአንድ እንድናስኬደው ከመበተንም አድኖላል። ስለዚህ ይህ ስራ አሁንም ይቀጥላል ማለት ነው። በጣም ደስ ብሎናል። ደስ ይላል። በጣም የምታስባቸውን ነገሮች እንደዚህ የሚደግፉ አካሎችን በምታገኝበት ጊዜ ደስ ይላል። እኒህ ቴክኒካል እርዳታዎችንና የፋይናንሻል ድጋፎችን በምታገኝበት ጊዜ ሀሳቦችን ወደ ተግባር እንድትቀይር ይረዳሃል። ስለዚህ እንዲህ አይነት ድጋፍ በማግኘታችን ወደፊት ለምንሰራቸው ስራዎች እንደሚያግዘን ግምታለን። በውድድሩ እውቅና የተሰጣቸው ስራ ፈጣሪዎች ከተቋሙ ድጋፍና እገዛ ይደረግላቸዋል። ዓለም አቀፍ የፈጠራ ሳምንት በባህር ዳር ዩኒቨርሲቲ ሲከበር ውጤታማ የሆኑ ስራ ፈጣሪዎች ተሞክሯቸውን አካፍለዋል።
ወደ ቀጣይ መረጃችን አለፍን። በሀገር አቀፍ ደረጃ በግብርናው ዘርፍ የሚታየውን የምርት ዘር እጥረት ለማቃለል መንግስትና መንግስታዊ ያልሆኑ ተቋማት እየሰሩ ይገኛሉ። የባህር ዳር ዩኒቨርሲቲ በሀገር አቀፍ ደረጃ ከተመረጡ 5 ተቋማት አንዱ በመሆን የተቀናጀ የዘር ዘርፍ ልማት ፕሮግራም በማቋቋም በጥናትና ምርምር የታገዘ ስራ እየሰራ ነው። ፕሮግራሙ ሰሞኑን በባህር ዳር ከተማ ባዘጋጀው የውይይት መድረክ ላይ የ2016 የስራ አፈጻጸምን ገምግሟል። ከ2017 እስከ 2019 በሚሰራው ስራ ላይም በጥረት የታገዘ ውይይት አካሂዷል። ሸገሙ ልማር ተጨማሪ አለው። በባህር ዳር ዩኒቨርሲቲ የማህበረሰብ ጥናትና አገልግሎት ስር ከተቋቋሙ ተቋማት አንዱ የሆነው የተቀናጀ የዘር ዘርፍ ልማት ፕሮግራም ወይም ISSD በዘርፉ ጥናትና ምርምር ያካሂዳል። በክልሉ ያለውን የምርጥ ዘር እጥረት ለመፍታትም አርሶ አደሮችን በማህበር በማደራጀት እየሰራ ይገኛል። ፕሮግራሙ ባለፉት 5 ዓመታት ያከናወናቸውን ተግባራትና ያጋጠሙትን ተግዳሮቶች እንዲሁም እንደ አውሮፓውያን አቆጣጠር ከ2017 እስከ 2019 የሚቆየውን አዲስ ፕሮግራም በተመለከተ ሰሞኑን በባህር ዳር ከተማ ከባለ ድርሻ አካላት ጋር ምክክር አድርጓል። በለቱ የተገኙት የአማራ ክልል ግብርና ምርምር ተቋም ምክትል ዳይሬክተር ዶክተር ጥላዬ ተክለወልድ ምርትና ምርታማነትን ማሳደግ የሚቻለው አዳዲስና የተሻሻሉ ዝርያዎችን በመጠቀም እንደሆነ አውስተው ከተቀናጀ የዘር ዘርፍ ልማት ፕሮግራም ጋርም አብረው እንደሚሰሩ ተናግረዋል። የ ISSD ፕሮግራም ወይም ፕሮጀክት ላለፉት 5-6 ዓመታት ቀላል የማይባል የማገናኘት ሴክተሩን ፋሲሊቴተር ሆኖ ማለት ነው የተለያዩ አካላት ያሉበትን የተለያዩ ችግሮች ቀዳዳዎች ያሉበትን ሴክተር ውጤታማ ሆኖ በቅርጅት እንዲቀጥል ለማድረግ በጣም ትልቅ እገዛ ያደረገ ፕሮጀክት ነው። አርሶ አደሩ የሚፈልገው ምርጥ ዘር በሚፈልገው መጠን ጊዜና ቦታ ማድረስን አላማ አድርጎ የተነሳው ፕሮግራሙ ግሮቹን ተቋቁሞ በዘርፉ ለውጥ አምጥቷል ይላል የፕሮግራሙ አስተባባሪ ዶክተር ደረጃ ያለው። ያደራጀናቸው የነበሩ አርሶ አደሮች ጋር በ8 የአካባቢ የዘር ብዜትና ግብይት ተቋም ጀምሮ ሲሰሩ ቆይተዋል። የእነሱ ውጤት አበረታች ስለነበረና የዘር ዘርፉን ለማሳደግ ያለውን ሚና በማየት ከ2012 እስከ 2015 በነበረው ፕሮግራም በርካታ የሆኑ የማስፋፋት ስራዎችን ሰርተን የተለያዩ የሰብል አይነቶችንና ቦታዎችን ተደራሽ ለማድረግ ከፍተኛ የሆነ እንቅስቃሴ በማድረግ በቁጥር ወደ 71 የሚደርሱ የዘር ብዜትና ግብይት ማህበራትን አቋቁመን ስንሰራ ቆይተናል። በምክክር መድረኩ ላይ በዘር ዘርፍ ዙሪያ የሚያጠነጥኑ ጥናታዊ ጽሁፎች ቀርበው ውይይት ተካሂዶባቸዋል። ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። ከ3ቱ ስርዓቶች ለሰክሰስፉል ሆነን በአጭር ጊዜ ውስጥ የተሻላቸው ምት ልናመጣበት የምንችለው ኢንፎርማሉ ነው ፎርማሉ ነው ወይስ መካከል ደረጃ ያለው ነው? በእኔ እንዳው ምናልባት መካከል ደረጃ ላይ ያሉት የተወሰነ ጥረቶች ተደርገዋል። ላለፉት 5-6 ዓመታቶች በርካታ ስራዎች መሰረታቸው በአሁኑ ሰዓት በርካታ የዘር አምራቾች አሉን። አሁን ትንሽ ድጋፍ ቢገኝላቸው ራሳቸውን ችለው ሊወጡበት የሚችሉበት ደረጃ ነው። እንዳውም አሁን ወደ ዩኒየንም የማደራጀት ስራዎች ጥሩ ስራዎች እየመጡ ነው ያሉት። በዋናነት ኢመደበኛ የሆነ ዘር ስርዓት የሴት አርሶ አደሮችን በከፍተኛ ሁኔታ ተጠቃሚ አድርጎ ያደርግልናል ብለን እናስባለን። በተለይ ደግሞ እነዚህ አንዳንድ ሰብሎች በምርምሩ ከፍተኛ ትኩረት ያላገኙ እንደ በቆሎ፣ እንደ ጤፍ፣ እንደ ስንዴ ከፍተኛ ትኩረት ተገኝተው መንግስት ኢንቨስት የማያደርግባቸውን ሰብሎች እነ ዳጉሳ ሊሆን ይችላሉ፣ የተለያዩ እነ ባቄላ፣ የጥራጥሬ እህሎች፣ እነ ግብጦም፣ በቃ ማንኛውንም አርሶ አደሩ እየጠቀምባቸው ያሉ ሰብሎችን በዋናው የዘር በመደበኛ በሆነው የዘር ስርዓታችን ውስጥ ብዙ ትኩረት ያላገኙትን አተኩረን እንሰራለን። ፕሮጀክቱ በ8 የዘር ብዜት ጣቢያዎች አርሶ አደሮችን በማህበራት በማደራጀት የጀመረውን ስራ በማስፋፋት በአሁኑ ወቅት 71 የዘር ብዜት ጣቢያዎችን በማቋቋም በዘርፉ ያለውን ችግር ለማቃለል እየሰራ እንደሚገኝ ዶክተር ደረጃ አብራርተዋል። የባህር ዳር ዩኒቨርሲቲ 25 ችግር ፈቺ የምርምር ስራዎችን ላከናወኑ ለዶክተር ረዳ ዳርጌ የሙሉ ፕሮፌሰርነት ማዕረግ ሰጠ። ሳባ ሙሉጌታ ተጨማሪ አላት። የዩኒቨርሲቲ ቦርድ አባላት ጥቅምት 28 2009 ነበር በስነ ባህር ምርት ኮሌጅ መምህርና ተመራማሪ ለሆኑት ተባባሪ ፕሮፌሰር ረዳ ዳርጌ የሙሉ ፕሮፌሰርነት ማዕረግን የሰጡት። ፕሮፌሰር ረዳ የሙሉ ፕሮፌሰርነት ማዕረግን ሊያገኙ የቻሉት ከመደበኛ ስራቸው በተጨማሪ ለህብረተሰቡና ለዩኒቨርሲቲው ማበረከቱት የላቀ አስተዋጽኦ ነው። ፕሮፌሰሩ 25 ችግር ፈቺ ታትመው ለንባብ የበቁና ያልታተሙ የምርምር ስራዎችን የሰሩ ሲሆን ከነዚህ ውስጥ 15ቱን በሀገር ውስጥና በዓለም አቀፍ ደረጃ እውቅና ባላቸው ጆርናሎች ላይ ለንባብ አብቅተዋል።
በተጨማሪም በዩኒቨርሲቲው የምክር አገልግሎት በመስጠት በምርምር ተቋም ዳይሬክተርነት በጆርናል ተያቢነት የሶስተኛ ዲግሪ ትምህርት ክፍልና የዩኒቨርሲቲው ኤችአይቪ ኤድስ ማዕከል አስተባባሪ በመሆን እያገለገሉ ይገኛሉ። ይህ ብቻ አይደለም፣ ከ50 በላይ የማህበረሰብ አገልግሎቶች ውስጥ ተሳታፊ በመሆናቸው ጭምር የሙሉ ፕሮፌሰርነት ማዕረጉን ሊያገኙ ችለዋል። ዩኒቨርሲቲው ይህንን አስመልክቶ ባዘጋጀው የውቅና መድረክ ላይ ፕሮፌሰር ረዳ ዳርጌ የህይወት ተሞክሯቸውን ለባልደረቦቻቸው አካፍለዋል። በቀጣይም ከዚህ በበለጠ ጥናቶችንና ምርምሮችን አጠናክረው እንደሚቀጥሉ በመጠቆም ያው የኛ ስራ እንግዲህ ማስተማር ምርምር ነው፣ አደክም አላደክም እና በአጋጣሚ ግን አሁን የሰራኋቸው ነገሮች ስላሉ በምርምር እስካሁን የነበረው ደግሞ አሰራር ምርምር ላይ ያተኮረ ውጤቱን ማየት ነው እንጂ ህብረተሰቡን ላይ መቀየር ላይ ብዙ አልተሳተፍንም። ስለዚህ እስካሁን አሲስታንትም ረዳትም ተባባሪ ፕሮፌሰርም አሁን ፕሮፌሰር ሲሆንም የሰራኋቸውን ነገሮች ወደ ህብረተሰቡ አንዳንዶቹ የተጀመረዋሉ ለወደፊት ደግሞ ወደ ህብረተሰቡ ለውጥ ኢምፓወር ማድረግ በትምህርት ዙሪያ ማለት ነው። እንደዚህ አይነት ሀሳብ አለኝ። የዩኒቨርሲቲው የጥናትና ምርምር ተቋሚ መሆን ራዕይን ከግብ ለማድረስ መምህራንን ማብቃት ትኩረት ሰጥተው እየሰራ መሆኑን ደግሞ የዩኒቨርሲቲው የኢንፎርሜሽን ስትራቴጂክ ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ፍቅረ ሰላም ጋረድ ተናግረዋል። የሶስተኛ ዲግሪና የሁለተኛ ዲግሪ ፕሮግራሞች የግራጁዌት ፕሮግራም የምንለው ግማሹ መያዝ ይጠበቅበታል። አንዱ መለኪያ ነው። በዩኒቨርሲቲያችን ውስጥ ያሉት መምህራኖቻችን ደግሞ የረዳት ፕሮፌሰርና ከዛ በላይ ማድረግ ያላቸውም ግማሽ መሆን አለባቸው። የምርምር ውጤቱም እንደዛው እያንዳንዱ መምህር በየአመቱ የምርምር ውጤቶች ላይ በመስራት ማሳተም ይጠበቅበታል ተብሎ ይታሰፋል። በአመት አንዴ እያንዳንዱ መምህር አንድ ለማህበረሰቡ የሚጠቅም የማህበረሰብ አገልግሎት መስጠት አለበት። ይሄ ነው መለኪያው። ባህር ዳር ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሲሰጥ ዘንድሮ ለአራተኛ ጊዜ ነው። ወደ ፕሮግራማችን ስናልፍ በባህር ዳር ዩኒቨርሲቲ ስር 10 የምርምር ተቋማት ይገኛሉ። አንዱ ደግሞ የፔዳጎጂና የትምህርት ምርምር ተቋም ነው። ተቋሙ በ2009 የትምህርት ጥራትን ለማስጠበቅ የሚያስችል የምርምር ሀሳቦችን ከባለድርሻ አካላት ጋር ሰሞኑን መክሯል። ሙሉ ዝግጅቱን ሸገ ሙሉ ማር ሊያስቃኘን ተዘጋጅቷል። አብረን እንከታተል። የከፍተኛ የትምህርት ተቋማት ከመማር ማስተማሩ ጎን ለጎን የማህበረሰቡን ችግር የሚፈቱ የጥናትና ምርምር ስራዎችን እንዲሰሩ ይጠበቃል። ለዚህም ሲባል ዩኒቨርሲቲዎች የተለያዩ የምርምር ተቋማትን አቋቁመዋል። አንጋፋው የባህር ዳር ዩኒቨርሲቲም በስሩ 10 የምርምር ተቋማትን አቋቁሟል። ከነዚህ ውስጥ አንዱ ደግሞ የፔዳጎጂና የትምህርት ምርምር ተቋም ይጠቀሳል። ተቋሙ በተያዘው የትምህርት ዘመን በትምህርት ዘርፍ የሚታዩ ችግሮችን በመለየት የትምህርት ጥራትን የሚያረጋግጡ ርዕሰ ጉዳዮችን መርጦ ጥናት ለማድረግ ተዘጋጅቷል። ተመራማሪዎች የምርምር ትኩረታቸውን ግልጽ ለማድረግና ተጨባጭና ችግር ፈቺ ጥናት ለማድረግ ሰሞኑን ከባለድርሻ አካላት ጋር በዋናው ግቢ የውይይት መድረክ አካሂደዋል። በእውቀት ፋና አንደኛ ደረጃና በጣና ሐይቅ ሁለተኛ ደረጃ ትምህርት ቤቶች የታዩ ችግሮችን በማጥናትና የመሻሻያ እርምጃዎችን በማቀድና በመተግበር ለፕሮግራሙ ስኬታማነት አስተዋጽኦ የሚያደርጉ የተግባር ምርምሮች እንዲሆኑ ለተመራማሪዎች ጥሪ በማድረግ 9 የምርምር ፕሮጀክቶችን መርጧል። ለእነዚህ ፕሮጀክቶች ውጤታማነት የባለድርሻ አካላት ተሳትፎ ወሳኝ ነው። በመሆኑም የዚህ ውይይት መድረክ ዓላማ እነዚህ የተመረጡ የምርምር ፕሮጀክቶችን ምንነት በተለያየ ደረጃ ላሉ ባለድርሻ አካላት ለማስተዋወቅና በተመራማሪዎችና በባለድርሻ አካላቱ መካከል በመቀራረብ የምርምር ስራዎቹ እንዲሰሩ ለማድረግ ነው። ተመራማሪዎቹ የምርምራቸው ዋና ነጥብና ከምርምራቸው የሚጠበቀው ውጤት ምን እንደሆነ ለባለድርሻ አካላቱ በማስተዋወቅና ምርምራቸውን ለመተግበር ከባለድርሻ አካላቱ ምን እንደሚጠብቁ ካቀረቡ በኋላ አጠቃላይ ውይይት ይኖረ ነው። በ2017 ከአፍሪካ ቀዳሚ ከሆኑ 10 የምርምር ተቋማት አንዱ ለመሆን የተለያዩ የምርምር ስራዎችን እያከናወነ ይገኛል። ይሁን እንጂ ራዕዩን ከግብ ለማድረስ የምርምር ተቋማትን ማስፋፋት ብቻ ሳይሆን በተጨባጭ የማህበረሰቡን ችግር የሚፈቱ የምርምር ስራዎችን መስራት ያስፈልጋል። የምርምር ዩኒቨርሲቲ ለመሆን ሁለት ነገሮችን ማስቀመጥ አስፈላጊ ነበረ። አንዱ የምርምር ተቋማትን ማስፋፋት ነው። ቅድም ዶክተር ዳዊት እንዳለው 10 የምርምር ተቋማት አሉን። አሁን የሚቀጥሉት አንድ ሁለት ይጨምራሉ ብለን እናስባለን።
እነዚህ የምርምር ተቋማት በዋናነት ከአጋር አካላት ጋር በመሆን ችግር ፈቺ የሆኑ ምርምሮችን እንዲሰሩ ነው። የምርምር ተቋም መኖሩ በራሱ የምርምር ዩኒቨርሲቲ ያደርጋል። የምርምር ዩኒቨርሲቲ የሚያደርገው ምርምር ሲሰራ ነው። የምርምር ዩኒቨርሲቲ የሚያደርገው ችግር ፈቺ ምርምሮች ሲሰሩ፣ ምርምሮች ሲታተሙ፣ ምርምሮች ወደ ኢንተርቬንሽን ሲሄዱ ነው ወይንም ወደ ማህበረሰብ አገልግሎት ሲሄዱ ነው። እና እነዚህ 10 ማዕከላት እንደሌላው ኮሌጅ ወይንም እንደሌላው ፋካሊቲ የሚሰሩ ምርምሮች ሳይሆን የሚጠበቅባቸው ምርምሮቹ ምናልባትም በትልልቅ ፕሮጀክት ደረጃ እንዲቀረጹ ለሁለት ሶስት አመት ከዛም በላይ ለሚቆይ ጊዜ በተከታታይ ሊሰሩ የሚችሉ ምርምሮች እንዲሆኑ ነው። ምርምሮቹ በተለይ ከእንደዚህ ከአጋር አካላት ጋር ተወያይቶ ቢወሰዱ የበለጠ ውጤታማ ይሆናሉ ተብሎ ይገመታል። በውይይት መድረኩ ላይ 9 የጥናት ምርምር ሐሳቦች ቀርበው ውይይት ተደርጎባቸዋል። ምርምሮቹ በባህር ዳር ከተማ በሚገኙ ውስን ትምህርት ቤቶች ላይ የሚካሄዱ ሲሆን ተመራማሪዎች የትምህርት ጥራትን ለማረጋገጥ የሚያስችሉ ናቸው ያሏቸውን ፕሮጀክቶች ያቀረቡት ከችግሩ በመነሳት እንደሆነ አውስተዋል። ባለፈው ሰኔ ላይ አንድ የምክክር አውደ ጥናት ነበር ከትምህርት ቢሮ ከባህር ዳር ከተማ የትምህርት ባለሙያዎች ጋር ኮሌጁ ያዘጋጀው የመክክር መድረክ ነበርና በዚህ ውስጥ የተነሱ ትኩረት ይፈልጋሉ ተብለው የተነሱ ጉዳዮች ነበሩ። ከነዚህ ውስጥ አንዱ የትምህርት ቤት መሻሻያ ፕሮግራም ተከታታይ የመምህራን ሙያ ልማት የአክሽን ሪሰርች ወይም የተግባር ምርምር ምንለው። ሌላኛው ተማሪዎችን ልዩነት መሰረት ያደረገ የማስተዳደር ያካቶ ትምህርትና የጎልማሶች ትምህርት በእነዚህ ዙሪያ ላይ የተጠቀሱ ናቸው። በዋናነት ግን የትምህርት ቤት መሻሻል ፕሮግራም ወይም ሲፕ አንዱ ትኩረት የተሰጠው ነበር። ይሄ ለምንድን ነው ትኩረት የተሰጠው ስንል በዋናነት የትምህርት ሚኒስቴር ዶክመንቶች ያስቀመጡት የትምህርት ቤት መሻሻል ፕሮግራም አላማዎች አሉ። አንደኛው የመማር ማስተማር ሂደቱን ማሳለጥ ነው። እንደሚታወቀው የትምህርት ስራ የሂደት ስራ ነው። አብዛኛው ውጤት ላይ አይደለም፣ ሂደቱ ላይ ነው። ትምህርት በራሱ ያው ግብ አይደለም፣ ግን የግቦች መድረሻ ነው ተብሎ ስለሚታሰብ ሂደቱ ላይ ነው ትኩረት የሚሰጠውና የመማር ማስተማሩን ሁኔታ ምቹ ማድረግ ነው። ሁለተኛው ተሳትፎ ነው። ከማህበረሰቡ ጋር የተያያዙ ተሳትፎች አሉ። ይሄም በሌሎች የጥናት ቡድኖች የተነሳ ይመስለኛል። የትምህርት ቤትና የማህበረሰብ ትስስር በጣም ወሳኝ ነው። ይዘን የተነሳን ያው ጣናይቅ ራሳችን ባለን ኤክስፖዠር ነው። ካሁን በፊት ጣናይቅ በአጋጣሚ የማውቀው ሰውም አለ። በላይፍ ስኪል ትሬኒንግ ጣናይቅ ትምህርት ቤት ላይ በተደጋጋሚ እንሄድ ነበር። በተማሪዎች ፒጂዲ ተማሪዎች ፕራክቲከም ሲወጡም እንሄድ ነበር እና እዛ ጋር ያየነው ነገር ነበረ። ሃይሊ ዲስኢንጌጅመንት ይታያል። ተማሪዎች ሚስ ቢሄቪንግ ያሳያሉ። አካዳሚካሊ ፐርፎርም እያደረጉት ያለ ታይም ቱ ታይም እየቀነሰ ነው የሚል ከመምህራኖች የወሰድነው የሰበሰብነው ዳታ ነበር። እሱን ግምት ውስጥ በማስገባት ምንድን ናቸው ባሬሮቹ፣ ሪሊ እነዚህ ባሬሮች አድሬሴብል ናቸው ወይ? እነዚህም ባሬሮች አድሬስ ብናደረግ አካዳሚክ ፐርፎርማንሳቸው፣ ኮምፒተንሳቸው ኢንተርምስ ኦፍ ሶሻል ኮምፒተንስ፣ ኢንተርምስ ኦፍ አካዳሚክ ኮምፒተንስ ሊጨምር ይችላሉ የሚል ሀሳብ ይዘን ተነስተን ነው ይህን ኢንሃንሲንግ ስቱደንት ሳፖርት ሰርቪስ ፎር አድሬሲንግ ባሬርስ ቱ ለርኒንግ ወደሚለው ርዕስ የገባ ነው። እንግዲህ በዚህ ርዕስ ውስጥ በእያንዳንዱ አለድም ባረር ስንል ምን ማለት ነው የምናየው? ያው የምናየው ነገር ነው ከቫዮለንስ ጋር ተያይዞ፣ ከሳብስታንስ አቢዩዝ ጋር ተያይዞ፣ ከዲስኢንጌጅመንት ጋር ተያይዞ፣ ከፑር ሞቲቬሽን አካዳሚክ ላይ ሞቲቬትድ መሆን ሲገባቸው ግን ዲሞቲቬትድ ሆነው ይታያሉ። በሚያስተምሩበት ትምህርት ቤት ሊካሄድ በታሰበው ጥናት ላይ ቀድመው መወያየት በመቻላቸው ችግሩን የጋራ አድርገው ተጨባጭ ውጤት ለማምጣት እንደሚረዳቸውም የውይይቱ ተሳታፊ የሆኑት መምህር ነግረውናል። ከራሱ ከተማሪው ከመምህሩ አኳያ፣ ከወላጁ አኳያ፣ ከትምህርት ቤቱ ግቢ አኳያ፣ ከትምህርት ቤቱ አስተዳደር አኳያ የተለያዩ መቀረፍ የሚገባቸውን ነገሮች ያሳያል። አንድ ወጥ የሆነ ስነ ምግባር ያለው ተማሪ አፍርተን ለሀገሪቱ ብቁ ዜጋ ማፍራት የሚያመች ነው እና ጥሩ የተስተካከለ ነገር ነው ጥናቱ ብዬ አስባለሁ ጅምሩ። ስለዚህ በጋራ መወያየታችሁ ችግሩን ለመፍታት ያስችላል በጣም? አዎ፣ እኛንም ማነሳሳት እንድንሳተፍ መበረታታት ለችግሩ መፍትሄ አብረን በጋራ እንድንቆም ያደርጋል ብዬ አስባለሁ።
የልዩ ፍላጎት ትምህርት አድሎን በማሶገድ ማህበራዊ ኩልነትን ለማረጋጋት ታስቦ ነው በ1998 ዓ.ም ተመረተ ተግባር ላይ ያለው። በየጊዜው የተከለሰ ተደራሽነቱ እንዲሰፋ ጥረት ቢደረግም 96% የሚሆኑት ግን እድሉን እንዳላገኙ መረጃዎች አመላክታሉ። በባህር ዳር ዩኒቨርሲቲ በዚህ ዓመት ከተያዙት የጥናት ሐሳቦች መካከል አንዱ ትኩረት ያደረገው ይህንን ተግዳሮት ለመፍታት ነው። በእውቀት ፋና ትምህርት ቤት ውስጥ ልዩ ፍላጎት ያላቸው ተማሪዎች አሉ። እንግዲህ ልዩ ፍላጎት ያላቸው ተማሪዎች ስንል አካል ጉዳተኞችም ሊሆኑ ይችላሉ፣ አካል ጉዳት የሌለባቸው ሆነው ግን በመማር ማስተማሩ ሂደት ውስጥ ችግር ያለባቸው ትምህርታቸውን በስርዓቱ ሊከታተሉ የባህሪ ሊሆን ይችላል ተለያየ ችግር የልብ ድካም ልትለው ትችላል ብቻ ችግር ያለባቸውና እንዲሁም ደግሞ ቪዚብል የሆነ ባይናችን ልናየው የምንችል አካል ጉዳት ያለባቸው ልጆች እንዴት ነው በመደበኛ ክፍል ውስጥ ሊማሩ የሚችሉት ምን ብናደርግ ነው የሚለው ነገር እዛ በጥናት አስደግፈን ከዛ በኋላም በተግባር አሳይተን ይሄንን እነሱም ከማለማንም ገዛ በትምህርት ቤቱ በራሱ ማከናወን እንዲችልና ይሄንን ደግሞ ሌሎች ትምህርት ቤቶች ተጠቅመው በራሳቸው ትምህርት ቤት ያለ ምንም ድጋፍ ሊሆን ይችላል ወይም ደግሞ ከኛ ድጋፍም ያደረግንላቸው የሚሰሩበትን ወይም አካቶ የሚለውን የሚተገብሩበትን መንገድ ለማሳየት በተግባር ለማሳየት ነው ምርምር አሁን ለናከይድ ያሰሙ ፕሮጀክቶቹ በትምህርት ቤቱ የሚታዩ ችግሮችን በመፍታት የመማር ማስተማር ሂደቱ ውጤታማ እንዲሆን ለማስቻል የሚያግዙ ከመሆናቸውም በላይ ስፋትና ጥልቀት ያላቸውን ምርምሮች ለማካሄድ አቅም ይፈጥራሉ። የምርምር ተቋማት ላይ ሊኖር የሚገባው የምርምር አይነትና ከየኮሌጆች ወይም ከየፋካልቲዎች የምንጠብቀው የምርምር አይነት ኔቸሩ የተለያየ ነው። ስለዚህ ምናልባት የፔዳጎጂና የትምህርት ምርምር ማዕከል አሁን ወደዛ አይነት ስሜት እየገባ እንደሆነ ነው የሚሰማኝ። እነዚህን የተባሉትን 9 ወይም 7 ፕሮጀክቶች ተልከውልን አይተናቸዋልኛ ያው ፈንድ ማሎኬት ማለክ ስለነበረብን ጥሩ በጥሩ ሁኔታ ዲዛይን የተደረጉ ናቸው። እነዚህ ነገሮች ቢሰሩ ጥሩ ለውጥ ሊያመጡ ይችላሉ ብለን የገመትናቸው ናቸው። እነዚህ እንደመነሻ የወሰድናቸው ናቸው። ለወደፊት ትልልቅ ፕሮጀክቶችም አብረው ይሰራሉ ብለን እናምናለን። ከባለ ድርሻ አካላት ጋር ውይይት መካሄዱ በትምህርት ቤቶች ያለውን ችግር በሚገባ ለመረዳትና በጥናቱ ሊካተቱ የሚገባቸውን ሐሳቦች በመገንዘብ የተቀናጀ ሥራ ለመስራት ያስችላል። የጥናትና ምርምሩ ውጤትም የትምህርት ጥራቱን ለማስጠበቅ ያግዛል። በቅድሚያ ማወቃችን ችግሩን በችግሩ ላይ አብረን መፍትሄ ለማምጣት እንድንሰራ ያግዘናል። ችግሩ በትክክል ተጨባጭ የሆነ በትምህርት ቤታችን ሊቀረፍ የሚገባው መሆኑን ያስረዳል። በትክክል ነው ያቀዱት። በትክክል ነው ጥናቱ ፕሮፖዛል እንደሚያመለክተው በትምህርት ቤታችን የሚገኝ ዋና ዋና ችግሮችን መሰረት ያደረገ ነው እና መልካምነት ያለው ነው። ጥሩ ውጤት ያስገኛል ብዬ አስባለሁ። የመጀመሪያው የመማር ማስተማሩን ሂደት በተመለከተ ነው። ሲፕ የሚባል አለ። የትምህርቱ ውጤት የመጨረሻው ውጤት የተስተካከለ እንዲሆን ዝቅተኛ ውጤት የሚያመጡ ተማሪዎች የማብቃት ሁኔታን በተመለከተ የመምህሩን የማስተማር ስነ ዘዴ የማሻሻል ሁኔታን በተመለከተ እሱ ላይ የሚያጠነጥን ነው እና ይሄ ከፍተኛ የሆነ ግባት ያለው ነው። ጥሩ ውጤት የሚያስገኝ ነው። ካሁን በፊት ከነበሩ ጥናቶች ለየት የሚያደርገው ምንድን ነው? ካሁን በፊት ጥናት ይደረጋል። ትሄዳለህ፣ ትምህርት ቤት ሊሆን ይችላል፣ ሌላ ሴክተር መስሪያ ቤት ዳታን ትሰበስባለህ፣ እሱን ትሰራለህ፣ ይሄው ተሰራ፣ ይህን ይዛችሁ እስኪ ይህን ስሩ ነው እስካሁን ያለው የጥናት አካሄድ። አሁን ግን ይሄ የፔዳጎጂና ትምህርት ምርምር ተቋም ምንድን ነው ኢንተርቬንሽን እንድንሰራ። ኢንተርቬንሽን ምንድን ነው ማለት ነው? መጀመሪያ መሰረታዊ የሆነ ችግሩን ትለያለህ። እሱን ችግሩን ከተለየ በኋላ ያንን ተግብረህ ያለውን ችግር እየፈታህ አሳይተህ እንድንገባ የሚያደርግ በመሆኑ ይህን ለመስራት ቀላል አይደለም። የባለድርሻ አካላት አብሮ የመስራት የመተባበር ከሌለ ብቻ ልታከናውነው አትችልም እና ይህ ተቋም ዛሬ እነዚህን የስራ ባለድርሻ አካላትን ጠርቶ ከኛ ጋር ማወያየቱ ሄደን ስራውን በምንሰራበት ጊዜ በመተባበር ስራችን የተቃና እንዲሆን ያደርጉልናል። ቀደም ባሉት ዓመታት ይካሄዱ የነበሩ የምርምር ስራዎች በተናጠል የሚሰሩ በመሆናቸው በውጤቱና በአተገባበሩ ላይ የራሱ ተጽዕኖ የነበረው ቢሆንም አሁን የተጀመረው አሰራር ግን የነበረውን ችግር የሚፈታ ነው።
አብዛኛውን ጊዜ ተመራማሪዎች ምርምራቸውን ሲሰሩ ራሳቸው በታያቸው መንገድ ችግሮችን ይለያሉ። ከዛም በኋላ በእነዛ ችግሮች ላይ ምርምር አካሂደው ይሄ ነው የተገኘው ውጤት እና ይሄንን ሪኮመንድ እናደርጋለን በሚል ነበር አብዛኛው እንግዲህ በትምህርት ምርምርም ሆነ በሌሎች ምርምር መስኮች ያለው የሪሰርች ካልቸርን ስታይ እና አሁን ምንድነው ተጠቃሚዎች ከዛ ከምርምር ውጤቱ ተጠቃሚዎች ራሳቸው ሲጀመር ጀምሮ የምርምር ፕሮጀክቶቹ ሲጀመር ጀምሮ የራሳቸውን ሰይ እንዲኖራቸው ለማድረግ ነው ይሄንን መድረክ የፈጠርነውና በትምህርት ቤቶቻችሁ መጣን እንደዚህ አይነት ችግሮች ላይ ምርምር ልናካሄድ ነውና እናንተስ ምን ትላላችሁ በምን መልኩ ታግዙናላችሁ በሚል ተቀናጅቶ በመስራት ምርምሮቹን የተሻለ ውጤታማ ለማድረግ የታሰበው ይፈናል። የፔዳጎጂና የትምህርት ምርምር ተቋም ችግር ፈቺ ጥናትና ምርምሮችን በማድረግ በትምህርት ዘርፍ ለሚታዩ ችግሮች መፍትሄ ማምጣት ይኖርበታል። የዩኒቨርሲቲው የምርምር ማዕከል ዳይሬክተር ዶክተር ዋሴ ግን ከዚህም በላይ በአገሪቱ ትልቅ የምርምር ማዕከል መሆን እንደሚጠበቅበት ያምናሉ። ስለዚህ ዩኒቨርሲቲውም ገና ሲጀምር የምርምር ተቋም አቋቁማለሁ ብሎ ሲጀምር አንዱና ሀብሎ የወሰደው ይሄ የፔዳጎጂክና የትምህርት ምርምር ማዕከል ነው። ስለዚህ ይሄ ማዕከል እኛ ምን ተጠብቀው በአገር ደረጃ ትልቅ ማዕከል ሆኖ እንዲወጣ ነው የምንጠብቀው። ሴንተር ኦፍ ኤክሰለንስ ወደዚህ እንዲመጣ ምን ተጠብቀው ማዕከል ምን ተጠብቀው ይሄን ተቋም ቢዮንድ ዘ ዩኒቨርሲቲ ሂዶ ትልቅ ተቋም ሆኖ ትልቅ ኢንተርናሽናል ሊንክ ትልቅ ናሽናል ሊንክ ትልቅ ፖሊሲ ሜከር ወይም ጋይድ የሚያደርግ እንዲህ አይነት ተቋም እንዲሆን ነው የምንፈልገውና እዚህ ደረጃ ለማድረስ ግን ያው ኦቨርናይት የሚመጣ ነገር አይደለም። ለዚህ ይሄ ተቋም በዩኒቨርሲቲው አይን ሲታይ በትምህርትና ትምህርት ነክ በሆኑ ነገሮች ዙሪያ ላይ ግንባር ቀደም በሀገር አቀፍ ደረጃ በትምህርት ጥራት ላይ የሚነሳውን ችግር በጥናትና በምርምር ለመለየት ሲታሰብ ከባለ ድርሻ አካላት ጋር በመወያየትና ግብአቶቹን በምርምር ውስጥ በማካተት መሬት የነካው ውጤት ማምጣት የተቋሙ ተቀዳሚ ዓላማ ነው። የምርምር ተቋም ዋና ዓላማ እንግዲህ በትምህርት መስክ የመማር ማስተማር ሂደትን በተለይ በትምህርት ቤቶች ለማሻሻል የሚረዱ የምርምር ተግባራትን ማከናወን ነው። እንግዲህ በአጠቃላይ ምርምር ሲባል ጀስት እውቀትን ለማዳበር ብቻ ተብሎ የሚሰራ ምርምር ይኖራል። ግን ከዛም ባሻገር ደግሞ በተለይ በሀገራችን ባሉ የትምህርት ጋር በተገናኙ ችግሮችን ለመፍታት የሚያስችሉ ምርምሮችን በማካሄድ የራሱን አስተዋጽኦ ለማድረግ ነው። ዩኒቨርሲቲው ተመራጭ ምርምር ተቋም ለመሆን የድህረ ምረቃ ትምህርት ክፍሎቹን መስፋፋት እንዳለበት ይታመናል። በተለይ የፒኤችዲ ፕሮግራሞቹን በስፋት ማስፋፋት ዋነኛው ሚንስ ነው። እንደምታውቁት ድህረ ምረቃና ምርምር በምንም ሊል ነጣጥሉ የማይችሉ ናቸው። ስለዚህ የድህረ ምረቃ ፕሮግራሞቹን ማስፋፋት በአቅም መገንባት ሌላኛው ወሳኝ ነጥብ ነው። አሁን የኛ የምርምር ተቋማት ከድህረ ምረቃ ተማሪዎች በተለይ ከፒኤችዲ ተማሪዎች ጋራ እንዲቆራኙ ነው የምንፈልገው። ለወደፊት የምንፈልገው ብዙ ፒኤችዲ ተማሪዎች በእነዚህ የምርምር ተቋማት እየታገዙ ምርምራቸውን እንዲሰሩ ነው የምንፈልገው። የባህር ዳር ዩኒቨርሲቲ መምህራን ከመማር ማስተማሩ ባለፈ የማህበረሰቡን ችግሮች የሚፈቱ ጥናትና ምርምሮችን ማካሄድ ይኖርባቸዋል። ለዚህም የዩኒቨርሲቲው የምርምር ማዕከል አስፈላጊውን ድጋፍ ያደርጋል። የዩኒቨርሲቲ መምህር ከተባለ ክላስ ገብቶ ከወጣ በቃ ምናልባት ያበቂ ሊሆን ይችላል። አሁን ግን እሱ አይደለም ትልቁ ነገር የክላሱንም ትምህርት ከሚመራመርበት ኤሪያ ጋር እያዛመደ ምርምር እየሰራ እየታወቀ ሊንክ እየፈጠረ ፕሮጀክት እየጻፈ የሚሄድ መምህር ነው። አሁን ጥሩ መምህር ብለን እንወስደው እና ይሄ የማስተሳሰሩ ጉዳይም በጣም ሊታሰብበት የሚገባል። መምህራን ደግሞ ምርምር እንዲሰሩ እድሎችን መፍጠር ያስፈልጋል። እድሎችን መፍጠር ያስፈልጋል። እናልባት እኛ
አሁን ዓለም ከደረሰበት ደረጃ ላይ ትልልቅ የምርምር ግራንት ዊን የማድረግ እድላችን ጠባብ ሊሆን ይችላል። ምክንያቱም እዛ ደረጃ ላይ አይደለም። ብዙዎቹ ምናልባት ኢንተርናሽናል የሆነ ቲም እንዲፈጠር የሚፈልጉ ናቸው። ብዙዎቹ የምርምር ግራንት የሚለቁ ድርጅቶች አንዱ ከአሜሪካ አንድ ተቋም አንዱ ከአፍሪካ አንዱ ከአውሮፓ ይጠይቃል። እዚህ ደረጃ ላይ የደረሰ ፕሮፌሰር እኛ ያለን በጣም ሪያ ነው። ስለዚህ እዛ ደረጃ ላይ እንዲደርሱ መምህራንን የምርምር ስራ እንዲሰሩ የማበረታታት ጉዳይ በጣም ወሳኝ ነው። በተለያየ ዘርፍ የሚታዩ ተግዳሮቶቹን በጥናትና ምርምር ለመፍታት ሲታሰብ ከባለ ድርሻ አካላት ጋር በጥናቱ ሐሳብ ዙሪያ ቀድሞ መመካከሩ አንድም ችግሩን በሚገባ ለመረዳት ሁለትም የምርምር ውጤቱ መሬት ወርዶ ተጨባጭ ለውጥ ለማምጣት ያግዛል። የዛሬ የመስኮተ ጥበብ ፕሮግራማችን ይህን ይመስል ነበር። ከፕሮግራሙ ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። በትውውቅ በኩል ሀና ማርያም አስማሞ፣ በካሜራ በኩል ደግሞ መሰረት ጋሻው ከእናንተ ጋር ቆይታ ስናደርግ ቆይተናል። እስከ ሳምንት ሰላም። I'm not afraid.